የሩሲያ ወረራ ሁለት ዓመታት ሊያስቆጥር ጥቂት ቀናት በቀረበት በዚህ ወቅት ዩክሬን በዶነስክ ክልል ከሚገኘው አቭዲቭካ ጦሯን ለማፈግፈግ ወስናለች በአሜሪካ ደግሞ የዩክሬን ውሳኔ የመጣው ኮንግረስ ለአገሪቱ የሚሰጠውን እርዳታ ማሳለፍ ባለመቻሉ ነው ሲል ዋይታው ሲከሳል ዩክሬናውያን በጀግንነት እየተፋለሙ ነው ነገር ግን አቅርቦ ታጥሯቸዋል ሲል ዋይታው ይገልጻል ዩክሬን ከአፍዲቭካ ባፈገፈገችበት ዕለት ፕሬዚዳንቷ ቮሎዲሚር ዜሌንስኪ በሙኒክ የጸጥታ ጉባኤ ላይ ንግግር አድርገው ነበር ጦርነቱ መቼ እንደሚያበቃ ዩክሬንን አትጠይቁ ራሳችሁን ጠይቁ ለምን ፑቲን አሁንም ጦርነቱን መቀጠል ቻለ ብላችሁ ጠይቁ በኪቭ የሚገኙ ዩክሬናውያን ነገሩ ከባድ ሆኖባቸዋል የተራዘመ ሊሆን ለሚችለው ጦርነትም እየተዘጋጁ ነው ኪቭ ኢንዲፐንደንት የተሰኘው የድረ ገጽ ጋዜጣ አዘጋጅ ኦልጋ ሩዴንኮ ጦርነቱ ከሁለት ዓመታት በፊት ሲፈነዳ በሥራ ገበተዋ ላይ ነበረች የድረ ገጽ ጋዜጣውም ገና አንዶሩ ነበር አንቶኒ ብሊንከን የሩሲያ ወረራ ከንጋት በፊት ይጀምረዋል ብለው ተናገሩ ያኔ ነው ነገሩ ድንገት የምር እንደሆነ የታወቀው የሩሲያው ፕሬዝደንት ቭላዲሚር ፑቲን በወረራው ዋዜማ ንግግራቸውን ሲቋጩ ኦልጋ ለስራ ዝግጁ ነበረች አንድ ዜና አዘጋጀን ፑቲን በዩክሬን ላይ ጦርነት አውጀዋል የሚል ልክ ንግግሩን እንዳቆመ አተምነው በዛው ሰዓት አካባቢ ፍንዳታዎች መስማት ጀመርን የድህረ ገጹ ጋዜጣ ለሁለት ዓመታት በተከታታይ ጦርነቱን በመሸፈኑ ኪቭ ኢንዲፐንደንት በዩክሬን በመሬት ላይ ስላለው ሁኔታ በእንግሊዝኛ ቋንቋ የሚዘግብ ዋና የመረጃ ምንጭ ሆኗል ዓለማውም ዩክሬናውያን ለምን እየተፋለሙ እንደሆነ ዓለም እንዲረዳ ማድረግ ነው ኦልጋ ትቀጥላለች እዚህ ዩክሬን ተቀምጠን የአሜሪካ ኮንግረስ ለዩክሬን የሚሰጠውን እርዳታ አለማጽደቁን በዜና መስማት በጣም ተስፋ አስቆራጭ ነው ለእነርሱ ጉዳዩ የቁጥር ጉዳይ ሊሆን ይችላል ለእኛ ግን ጉዳዩ የሰው ህይወትን የተመለከተ ጉዳይ ነው ቮሎዲሚር ኦምሊን በዩክሬን ጦር ውስጥ ሻለቃ ነው ሰራዊታችን በሰው ኃይል ተጠናከረ በእርግጥም የሚያስደስት ጉዞ አልነበረም ጦርነቱ በሁለት ወይም ሶስት ሳምንታት ወይም ወዲያውኑ የሚጠናቀቅ አልነበረም ጊዜ ይወስዳል ነገር ግን ሞራላችን ከፍ ያለ ነበር ቁርጠኝነት ከሌለ ድል አይገኝም በእኛ በኩል ቁርጠኝነታችን ጠንካራ ነበር በኪቭ ነዋሪዎች ጦርነቱን እንዲያከትም ተስፋ ያደርጋሉ ዳንኤል የቬኔስት ነዋሪ ነው አባትና እናቴን ማየት አለው ውጭ አገር ነው ያሉት እዚህ ያለሁት ወደ እነርሱ መሄድ ስለማልችል ነው ሌላው የከተማዋ ነዋሪ ኦለክሲ አለ። በየቀኑ በየሌሊቱ ፍራቻ ላይ ነን በአገራችን ሰላም እንዲኖር እንፈልጋለን ፑቲንን አስቁመን ግዛታችንን ማስመለስ እንፈልጋለን ካትሪና ደግሞ የዓለም አቀፉን ማህበረሰብ እገዛ አስፈላጊነት አጽንኦት ትሰጣለች ይህ ጦርነት ረጅም ጊዜን ይወስዳል በጣም ያስፈራኛል ከዓለም አቀፉ ማህበረሰቡ እገዛ ዩክሬን ይህንን ትልቅ ጠላት ማሸነፍ አትችልም ቪኦኤ ያነጋገራቸው ዩክሬናውያን እንደሚሉት ለውትድርና የሚመለመሉ ከሆነ ተመዝግበው አገራቸውን ይከላከላሉ በተጨማሪም የሚዋጉት ለጋራ ዲሞክራሲያዊ ሴታቸው መሆኑን አለም እንደሚረዳቸው ተስፋ ያደርጋሉ